ኢትዮጵያ በታታሪ ህዝቧ የተባበረ ጥረትና በመንግስት ቁርጠኝነት ከተረጂነት በመውጣት ብልጽግናዋን በአጭር ጊዜ እንደምታረጋግጥ ከለውጡ ወዲህ የተመዘገቡ የልማት ስኬቶች ማሳያ መሆናቸውን ከፍተኛ የመንግስት የስራ ኃላፊዎች ገለጹ። በሀገር አቀፍ ደረጃ ሰሞኑን በተካሄዱ ህዝባዊ ውይይቶችም ምርታማነትን በማሳደግ የሀገርን ክብርና ሉዓላዊነት የተሟላ የማድረግ የቁጭት ስሜት ተፈጥሯል ነው ያሉት። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ፣ የግብርና ሚኒስትር ዶክተር ግርማ አመንቴና የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜ በወቅታዊ ሀገራዊ ጉዳዮች ዙሪያ ከኢዜአ ጋር ቆይታ አድርገዋል። በቆይታቸውም በሀገር አቀፍ የውይይት መድረኮች በተረጂነት ዙሪያ የተነሱ ሀሳቦችን፣ የተገኙ ውጤቶችን፣ የልማት ስራዎችንና የሰላምና ደህንነት ጉዳዮችን በተመለከተ አብራርተዋል። በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ተስፋዬ በልጅጌ በተለያዩ ጊዜያት የሚከሰቱ የተፈጥሮና ሰው ሰራሽ አደጋዎች ተረጂነትና ልመናን ባህል አድርገውት ቀጥለዋል ብለዋል። ለችግሮች በራስ አቅም ምላሽ መስጠት የሚያስችል ሀገራዊ አቅም አለመፈጠሩ ደግሞ ለተረጂነት ስነ ልቦና ልምምድ አስተዋጽኦ አድርጓል ነው ያሉት። በመሆኑም በለውጡ ዓመታት ከተረጂነት ስነ ልቦና በመውጣት በራስ አቅም አደጋን መቋቋም የሚያስችል ጠንካራ አቋም ለመፍጠር እየተሰራ መሆኑን ገልጸዋል። ያደጉ ሀገሮች፣ የበለጸጉ ሀገሮች እንዲህ አይነት ችግር ሲከሰት ችግሩን መቋቋም የሚችል አቅምና ስርዓት አላቸው። ስለዚህ በውስጣቸው አቅም፣ በውስጣቸው በዘረጉት ስርዓት የተጎዳውን ማህበረሰብ መርዳትና መደገፍ ይችላሉ። በእኛ ሁኔታ ግን ድርቅ በተከሰተ ቁጥር ረሃብና ረሃቡ ደግሞ እልቅትን ይዞ ስለሚመጣ ይህንን መቋቋም የሚያስችል አቅምና ስርዓት መገንባት ስላልቻልም በኢትዮጵያ ውስጥ ቀስ በቀስ መንግስትም ማህበረሰቡም ውስጥ የተረጅነትና የልመና አመለካከት ስር እየሰደደና እያደገ እንዲመጣ መነሻ ሆኗል ብሎ ማንሳት ይቻላል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በተለይም የአየር ንብረት ለውጥ፣ የተፈጥሮ አደጋና የግጭት አዙሪቶች እርዳታን ለመጠበቅ ዋነኛ ምክንያት ሆነው መቆየታቸውን አንስተዋል። እርዳታን ማቅረብ የተሻለ አመራር ሰጪነት ተደርጎ መወሰዱም ለተረጂነት አስተሳሰብ ማደግ የራሱን ሚና መጫወቱን ገልጸዋል። ለዚህ ችግር የተጋለጡትን ማህበረሰብ ራሱን ከማስቻል ዘለቀታዊ መፍትሄዎችን ከማምጣት ይልቅ አብዛኛው ውጭ ላይ ጥገኛ የሆነ እርዳታና እገዛን የማሰባሰብ እንደውም ብዙ እርዳታና እገዛ በየወረዳው በየቀበሌው ማምጣት የተሻለ አመራር እንደ መስጠት የሚቆጠርበት ሁኔታና ይሄ ደግሞ ህብረተሰቡ ምንም እንኳን በዙሪያው አማራጮች ቢኖሩትም ለዚህ ከውጭ የሚመጣን አማራጮችና እገዛዎችን የመጠበቅ አስተሳሰቦች እያደጉ እንዲሄዱ ሆኗል። የትራንስፖርትና ሎጂስቲክ ሚኒስትር ዶክተር አለሙ ስሜ የኢትዮጵያን ጸጋ በማልማት ጥቅም ላይ መዋል ባለመቻሉ ተረጂነትና ልመና ልምድ ሆኖ ቀጥሏል ብለዋል። ይህም የብዙዎችን የመፍጠርና የመስራት ባህል እየጎዳ መሆኑን አንስተዋል። በመሆኑም ብልጽግና ፓርቲ በሁሉም ለሁሉምና የሁሉም የሆነች ኢትዮጵያን መገንባት የሚያስችሉ የልማት ስራዎችን እያከናወነ ነው ብለዋል። የብልጽግና ሶስት እንትኖች አሉ። ከሁሉም በሁሉም ለሁሉም የሚል ከሁሉም ተውጣተን የምንገነባት ኢትዮጵያ፣ በሁሉም የምትገነባ የምትበለጽግ ኢትዮጵያ፣ ለሁሉም በፍትሃዊነትና በእኩልነት የምታገለግል ኢትዮጵያን መመስረትን ታሳቢ ያደረገ ነው ብልጽግናና ይሄንን የማድረግ ስራ ተጀምሮ ለህዝቡም ለኛም ትልቅ ትምህርት የሰጠ ነው። በለውጡ ዓመታትም የዜጎችን ክብር ለማረጋገጥ ፖሊሲዎቿን በነጻነት የምትተገብር ጠንካራ ሀገር ለመገንባት ትምህርት የሰጡ የልማት ስኬቶች መመዝገባቸውን ሚኒስትሮቹ ገልጸዋል። መንግስት ተረጂነትን የማስቀረት ፖለቲካዊ ቁርጠኝነቱን ከማሳየት ባለፈ ህዝብን አስተባብሮ ፈጣን ልማትን ለማስቀጠል እየሰራ መሆኑንም ተናግረዋል። ለዚህም በሀገር አቀፍ ደረጃ የተካሄዱ ህዝባዊ የውይይት መድረኮች የተረጂነት ባህልን ለመቅረፍ መግባባት ወስኖና አቅዶ መተግበር የሚያስችል ተግባቦት የተፈጠረባቸው ናቸው ብለዋል። በመድረኮቹም የነጻነት ተምሳሌት የሆነች ኢትዮጵያን ክብርና ሉዓላዊነት እየተገዳደረ የሚገኘውን ተረጂነት ለማሸነፍ መነሳሳትና መግባባት መፈጠሩን ገልጸዋል።
አመራሩና ህዝቡ የተጀመሩ የልማት ስኬቶችን በተጠናከረ መልኩ ማስቀጠል እንደሚያስፈልግ ከመግባባት ባለፈ የቁጭት መንፈስን ፈጥሯል ነው ያሉት። በመድረኮቹ ላይ የተሰጠው የአመራር ስብጥር ስምሪት አንዱ ከአንዱ ልምድና ትምህርት በመውሰድ ለተሻለ የልማት ስኬት ተነሳሽነት የፈጠረ መሆኑንም ተናግረዋል። ህብረተሰቡም ለተሟላ የኢኮኖሚ ነጻነት ቁጭትና ተነሳሽነት የተፈጠረበት ግንዛቤ ወስዷል ነው ያሉት። የተፈጥሮ ሀብታችንን በመጠቀም የሰው ሀብት ድማቀናሽተን በማሰማራት እና በመሰማራት ኢትዮጵያ ለራሷ ብቻ ሳይሆን ለሌላው የሚሆን ትርፍ ማምረት ትችላለች። ይህንን ማድረግ እንችላለን የሚለው ጉዳይ ላይ የጋራ ውሳኔ እና የጋራ ስምምነት በእነዚህ መድረኮች ላይ ተደርሷል። ይሄ ትልቅ ውጤት ነው። በሌማት ትሩፋት የመጡትን ውጤቶች በአረንጓዴ አሻራ የመጡትን ውጤቶች በመጥቀስ ከዚህ መውጣት እንችላለን፣ እነዚህን ነገሮች በማጠናከር እነዚህን ነገሮች በማስቀጠል ከዚህ መውጣት እንችላለን የሚል ትልቅ ቁጭት ያየንበት እና ተስፋም የሚሰጥ ግብረ መልስ ነው ከህዝቡ ያገኘ ነው። ኢትዮጵያ ከሰራች ተአምር መስራት እንደምትችል፣ ኢትዮጵያ ከሰራች አሁን የምንለውን ከልመና መውጣት፣ የዜጎችን ክብር ማረጋገጥ፣ የፖሊሲ ነጻነቷን ማረጋገጥ ማስከበር የምትችልበት ሁኔታ እንደሚቻል በባለፉት ዓመታት የተሰሩ ስራዎች ከለውጡ ወዲህ የተሰሩ ስራዎች ግልጽ ማሳያ ናቸው። የተረጂነት እሳቤን በመስበር በጀግኖች ልጆቿ ተከብራ የኖረች ኢትዮጵያን የተሟላ ኢኮኖሚያዊ ነጻነት እንደምትጎናጸፍ ከለውጡ ወዲህ በአረንጓዴ አሻራ፣ በሌማት ትሩፋትና በበጋ መስኖ ህዝብን በማስተባበር የተመዘገቡ የልማት ስኬቶች ማሳያ መሆናቸውን ገልጸዋል። የኢትዮጵያ መንግስት የአደጋ ስጋት ስራ አመራር ፖሊሲን በመከለስ ሰብአዊ ድጋፍን በራስ አቅም መሸፈን የሚል ቁርጠኝነት መውሰዱንም ተናግረዋል። አጋር አካላት ሁልጊዜ እጃቸውን ለዕለት ደራሽ እርዳታ ሳይሆን ለዘላቂ ልማት እገዛ መዘርጋት ይኖርባቸዋል ነው ያሉት ሚኒስትሮቹ። ባለፉት 4-5 ዓመታት የተጀመሩ ስራዎች ካመጧቸው ለውጦች ጋር በማያያዝ ህብረተሰቡ አንስቷል። እጅግ በጣም ተስፋ አለን። ይህንን ይዘን የምንሄድ ከሆነ እንደ ሀገር እኛ ማህበረሰቡ ምንድን ነው ያለው? ይህን የምናደርግ ከሆነ እንደ ሀገር የተሟላ ነጻነት፣ የኢኮኖሚ ነጻነቷንም ያረጋገጠች ሀገር ለመጪው ትውልድ ማስረከብ እንችላለን። ይህንን ችግር በዘላቂነት ከስር መሰረቱ ለመፍታት ከእለት ደራሽ እገዛና እርዳታዎች ይልቅ ዘላቂ የሆነ ሶሉሽን ዱረብል ሶሉሽንስ የሚባሉ አሉ። ሰዎችን ለአንዴና ለመጨረሻ ከችግር ውስጥ ሊያወጡ በሚችሉ የልማት ስራዎች ላይ ቢደግፉን ይሄ ድጋፍ ዘላቂ ነው የሚሆነው። ዜጎች ራሳቸውን እንዲችሉ ከእርዳታ የሚያስወጣና ዘላቂ ልማት ወደ ብልጽግና በሚያመጣቸው ስራዎች ላይ መስራት ነው ያለብን። መንግስትም ይህን ፖሊሲውን በቅርብ የአደጋ ስጋት ፖሊሲውን አስተካክሏል። ወደዚህ አቅጣጫ የሚወስደን ማለት ነው። ከተረጂነት የምንወጣበትን እንጂ ዘላለም የሰው እጅ እየጠበቅን የምንኖርበትን አካሄድ መከተል የለብን። ለዜጎች ሁለንተናዊ እንቅስቃሴም ሰላምና ልማት የማይነጣጠሉ ጉዳዮች በመሆናቸው ሀገራዊ ሰላምን አስጠብቆ ብሔራዊ አንድነትና ክብሯ የተጠበቀች ኢትዮጵያን ማስቀጠል እንደሚጠበቅም አስገንዝበዋል። ባሳለፍነው ሳምንት በሀገር አቀፍ ደረጃ በተለያዩ ከተሞች ከተረጂነት ወደ ምርታማነት ለተሟላ ሀገራዊ ክብርና ሉዓላዊነት በሚል መሪ ሀሳብ ህዝባዊ የውይይት መድረኮች መካሄዳቸው የሚታወስ ነው።